አዲሱን ዓመት በማስመልከት የሃይማኖት አባቶች ባስተላለፉት መልእክት በዓሉ የሰላምና የደስታ እንዲሆን ተመኝተዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የ2011 ዓመተ ምህረት ዘመነ ሉቃስን በሰላም አስፈጽሞ ወደ 2012 ዓመተ ምህረት ዘመነ ዮሐንስ ወንጌላዊ እንኳን በሰላም አደረሰን አደረሳችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሁላችንንም በሰላምና በጤና ጠብቆ ለ2012 ዓመተ ምህረት ላደረሰን ለሃያሉ አምላካችን ክብርና ምስጋና ይድረሰው ይያልኩ ለዚህ አዲስ ዓመት ሁላችሁንም እንኳን አደረሳችሁ። ቢስሚላህ ራህማን ራሂም الحمد لله رب العالمين والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين أما بعد وندمتشاتين هتوتشاتين عندهم مسلم مباتك علي كريستيان باقر استيالو باقر اجالو انكوان خلطشي أسرع أندن بسلام أسالفن ወደ 12 ያረማመደን ጌታ እናመሰግነው ይገባል። እንኳን በሰላም እዚህ አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲሱን ዓመት እግዚአብሔር ባርኮልን በሰላም የምንኖርበት የሰላም የፍቅር የይቅርታ የትግስትና የመግባባት ዘመን ያደርግልን። ባለፈው ዓመት ተከስቶ የነበረው አለመረጋጋት ያስከተለው ጥፋት በሚቀጥለው አዲስ ዓመት እንዳይደገም ሁሉም የህብረተሰብ ክፍል የበኩሉን ጥረት ማድረግ እንዳለበት የተጠቀሱት አባቶች በሀገሪቷ የተሻለ ሰላምና ብልጽግና ለማምጣት ዜጎች በአንድነት መስራት ያስፈልጋቸዋል ብለዋል። መለያየት፣ መገዳደል፣ ወገንን ማፈናቀል፣ አብያተ ሃይማኖትን መዳፈር የእርጅና ምልክቶች ናቸውና ከአሮጌው ዓመት ጋር አብረው ማለፋቸውን በአዲሱ ዓመት እናብስር። የተጀመረው ለውጥ ስኬታማ ይሆን ዘንድ ያጥፊዎች መሳሪያ ከመሆን ወይም እኩይ ተግባር ከሚፈጽሙ ጋር ከመተባበር በመቆጠብ ይልቁንም ከተላላቅ አባቶቻችሁና እናቶቻችሁ ምክርን በመሰነቅ ወደ ተሻለ የእርገት ደረጃ ለማብቃት እንድትጥሩ ለማሳሰብ እወዳለሁ። ወደፊት ደግሞ ለሚመጣው ዓመት ለአንድነት የተዘጋጀን ለሰላም የተደራጀን አገራዊ መንግስታዊ ህዝባዊ ለሆነ ተግባር የተገራልን የተገጠምን እንድንሆን ፈጣሪ ጌታዬን አላህን አመሰግናለሁ። እግዚአብሔር የሰጠንን ይህንን አገር በሁሉም ዘርፍ ወደ ተሻለ የእድገት ደረጃ በማሸጋገር ያደገች የለማች የበለጸገችና ህዝቦቿም የሚኮሩባት ሀገር ለማድረግ በአንድነት እንድንነሳ ጥሪዬን አስተላልፋለሁ። ምእመናን በዓሉን ሲያከብሩ የተፈናቀሉ የተቸገሩና አቅመ ደካሞችን በመርዳት ማክበር እንዳለባቸው አስታውሰዋል።